ወሰደ ወደዛ በተወኑ አንድ መስመር ማየት እንድችል ያቀልልኛል። ፓስተር እንዳለው እግዚአብሔር መልእክት ሰጥቶኛል። አሜን። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። እንድትሰሙ የሚፈልገው መልእክት ሰጥቶኛል። በተለይ ደግሞ እግዚአብሔር እንድናድግለት ይፈልጋል። መጽሐፍ ቅዱስ ሲናገር ህፃኑ ልጅ በሆነበት ህፃን ንጉሱ ህፃን በሆነበት ጊዜ ሁሉ አለ ከጠባቂዎችና ከሞግዚቶች በታች ነው አለ። አባቱ እስከቀጠረለት ጊዜ ድረስ ምንም የሁሉ ጌታ ቢሆን አለ ከባሪያ አይለይም አለ። ይሄ ሪል ነገር ነው። እግዚአብሔር በብዙ ነገር እንዲያምነን ከፈለግን ማደግ አለብን። ግዴታ ነው። አማራጭ አይደለም፣ ግዴታ ነው። አሁንም ደግሞ ዛሬም ስለ እምነት ነው የምናገረው። በተናገርኩበት አይደለም ግን ስቲል እግዚአብሔር በልቤ ያስቀመጠው ስለ እምነት እንድናገር ነው። እግዚአብሔር የሰጠኝ መልእክት ስለ እምነት ነው። እምነትሽ ያድንሻል ወይም እምነትህ ያድንሃል ብለህ ንገራቸው ነው ያለኝ። ስጸልይ በቃ ፈልጌ ነበር ማለት እንዴት ላድርገው ብዬ ግን ኖ እንደዚሁ አንተ አሁን እንደምትናገረው እንድትናገር ነው የፈለኩት ብሎኛል። ኢየሱስ ጌታ ነው። የትምርቱ ርዕስ እምነትሽ አድኖሻል የሚል ነው። ሌላ ጊዜ እንግዲህ ብዙ ጊዜ ስብከት ነው የምታቁት እምነትሽ አድኖሻል የሚል ስብከት ነው። አሁን ግን ትምርት ነው። እምነትሽ አድኖሻል ምን ማለት እንደሆነ እየሄድን ስንሄድ ትረዱታላችሁ። ዋናው የማነበው ክፍል ማርቆስ ምዕራፍ 5 ቁጥር 25 ነው። ማርቆስ ምዕራፍ 5 ከቁጥር 25 እስከ ቁጥር 34 ማርቆስ ምዕራፍ 5 ከቁጥር 25 እስከ ቁጥር 34 ሁላችሁም ካወጣችሁ ከደረሳችሁበት ላንብበው። ከአስራ ሁለት ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለ መድኃኒቶች ብዙ ተሰቃየች። ገንዘቧም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስን ወሬ ሰምታ ከበስተኋላው በሰዎች መካከል መጣ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና ወዲያውም የደሟ ምርጭ ደረቀ። ከስቃዩም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉ እያየ ማን ዳሰሰኝ ትላለህ አሉት። ይህም ያደረገውን ለማየት ዞር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጣ በፊቱ ተደፋች። እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽ ተፈወሺ አላት ይላል። ይሄ ክፍል እንግዲህ አንድ የእምነትን ፕሪንሲፕል ወይም መርህ ያስተምረናል። በጣም ኢምፖርታንት የሆነ ነፃ ሊያወጣን የሚችል የእምነትን መርህ ያስተምረናል። እንደምትመለከቱት ብዙ የሚያጋፉ ሰዎች ነበሩ። ብዙ ኢየሱስን ሊነኩ በቃ ከኢየሱስ ጋር ግንኙነት ሊኖራቸው ኢየሱስን ሊደርሱት የሚፈልጉ ብዙ ሰዎች ነበሩ። በማንኛውም ጊዜ እንደሚሆነው ሁሉ ማለት ነው። ሰው ሃይማኖተኛ ነው። ምንም ቢሆን ማንም ሰው ሃይማኖት ይፈልጋል። የሆነ ነገር ሱፐርናቹራል ነገር ይፈልጋል። ይሄ ኖርማል ነው። ሰዎች እግዚአብሔርን ሲፈልጉ ምን ሲሉ ሰርፕራይዝ ዳንኖንም ለምን
سو اغزابيرن اندي فلق نو يتسرعو منغدون جن ماوك كمياقافو سووش يليانال اتشنسيت كمياقافو سووش يليات يراسوا يهونا يدرسه جبت يارغتشو نغرال እነዛ ሁሉ ሰዎች የሚያጋፉ ሰዎች እንደውም ኢየሱስን እንዴት ማለት is not fair አሉት እኮ ኢየሱስ የሁሉ ሰው ያንተን ይያለ ነካኝ እንዴት ተላለ ማለት ይሄ ሁሉ ሰው የነካ ነካኝ እንዴት ተላለ አለው ኖ ኖ ኖ ኖ ኖ ሪል የነካኝ ሰው አለ አለ ሪል የነካኝ ሰው አለ ማለት እነተኛ መንካት ማለት ነው ገብቷቸዋል እነተኛ መንካት ማለት ነው። ስለዚህ በዚህ ምሽት ሁላችንም ራሳችንን መመርመር አለብን። ለምን እንደው ኢየሱስን እነተኛ መንካት እየነካ ነው ነው ወይስ ከሚያጋፉት ሰዎች መካከል ነን? እዚህ ጋር እና ያለን የሚያጋፉ ሰዎች ምን እንደሆኑ እነተኛ መንካት የነኩ ሰዎች የትኞቹ እንደሆኑ እንመለከታለን ከእግዚአብሔር ቃል። ኢየሱስ በጣም ቢገርመው ነገር እምነትሽ አድኖሻል ነው ያላት። መጨረሻ ላይ ያለው ምንድነው? እምነትሽ አድኖሻል። ኢየሱስ ነው እኮ አምላክ ነው። ብዙ ነገሮች አሉት። ብዙ ነገሮች ማድረግ ይችላል። ግን የሷን የመፈወስ ክሬዲት ወይም የሷን የመፈወስ ምስጋና የሰጠው ለማን ነው? ለሷ ነው። እምነትሽ አድኖሻል። ማን ያዳነሽ አለ? እኔ ኃያል ስለሆንኩ እኔ የእግዚአብሔር ልጅ ስለሆንኩ እኔ ከእግዚአብሔር የተላኩ ስለሆንኩ እኔ ለመፈወስ የተላኩ ስለሆንኩ አለ አላለ። ማን ነው ያዳነሽ አለ? ይሄ ነው እንግዲህ ጥያቄው። ማን ነው ያዳነሽ ነው ያለው? ማን ያዳነሽ ነው ያለው? እምነትሽ ሰዎች ሁላችሁ በጣም ሃይማኖተኛ መሆን ሲፈልጉ ከዚህ ውስጥ ሁሉ መገለጥ ያወጣሉ። ምን አይነት መገለጥ ነው ብትሉ አንድ ጊዜ ሰምቻለሁ። እምነትሽ አዳነሽ ማለት እምነት ኢየሱስ ነው ብለው ሲያስተምሩ ሰምቻለሁ። እምነት ማለት ኢየሱስ ነው እኔ ነኝ አዳንኩሽ ላለ ማለት ነው እምነትሽ አድኖሻል ያለው ብለው ሰዎች ሲናገሩ ሰምቻለሁ። ለምን እንደው ሰው የእግዚአብሔርን ቃል እንዳለ መቀበል አይፈልግም እና ያዋለን سنሄድ ማለት ነው። ሰው ስጋ ስንፍና አለበት ገብቷቸዋል። ስጋ ዝም ብሎ እግዚአብሔርን ቢጠብቅ ደስ ይለዋል ምንም ሳያረግ ማለት ነው። እጁን አጣምሮ በቃ እግዚአብሔር የሆነ ነገር ያረግልኛል ብሎ ተስፋ ቢያረግ ደስ ይለዋል። ግን በዛ መንገድ አይደለም እግዚአብሔር ነገር የሚሰራው። መጽሐፍ ቅዱስ ሲናገር ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ በትጋትም ለሚፈልጉት ዋጋ እንደሚሰጥ ያመን ዘንድ ይገባዋል። እምነት ይጠይቃል። ወደ እግዚአብሔር ሲመጣ እምነት ይጠይቃል። ለምን? ካለ እምነት እግዚአብሔርን ማስደሰት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔርን የሚነካው ሰው በእምነት ነው የሚናከው። ሌላ መንገድ የለው። እግዚአብሔር በተፈጥሯዊ አይን አይታይም። እግዚአብሔር የሚታየው በመንፈሳዊ አይን ነው። በመንፈሳዊ አይን አይቶ የነካው ሰው ከእግዚአብሔር ይቀበላል። ኤኖ ፕሪንሲፕሉ። ኢየሱስ ምንድን ነው ያለው? እምነትሽ አድኖሻል። ሌላ ጊዜ ደግሞ ሌላ እንትን ሰምቻለሁ። ሰዎች እምነትሽ አድኖሻል ሲሉ አገልጋዮች በተለይ ሰባኪዎች እምነትሽ አድኖሻል ሲሉ ኖ ኖ ኖ ኖ እንደዛ አትበሉ እንደዛ አትበሉ ትክክል አይደለም። እምነትሽ አድኖሻል ማለት ሰው እንዲሳቀቅ ሰው ካልተፈወሰ እንዲሳቀቅ ያረጋዋል እምነት የለሽም ማለት ይሆናል። ስለዚህ እምነትሽ አድኖሻል አትበሉ የሚባልም ሰምቻለሁ። ግን ከኢየሱስ በላይ ጻድቅ መሆን እንችላለን? አንችልም። ኢየሱስ ምንድነው ያለው? እምነትሽ
አድኖሻል እኔ አይደለሁም ያለው ها ምንም ኢየሱስ የተቀባ ቢሆን ምንም ኢየሱስ ታላቅ ቢሆን ምንም ኢየሱስ እግዚአብሔርን ሪፍሌክት ያደረገው ቢሆን ምንድነው ከሰው ጋር ባለው ግንኙነት ያለው ነገር ብትሉ እምነትሽ አድኖሻል በቃ በተወጡ በተወርዱ ወደዛ ብትሉ ወደዚህ ብትሉ እግዚአብሔር በዘመናት ሁሉ ከሰው የሚፈልገው እምነት ነው ካለ እምነት አለ እግዚአብሔር እንደስማሰኘት አይቻለም እቺ ሴት ያረገችውን ነገር እንመልከት ቁጥር 27 ላይ እንደዚህ ይላል ስለሷ ሲናገር ማርቆስ ምዕራፍ 5 ቁጥር 27 ላይ እንደዚህ ይላል የኢየሱስንም ወሬ ሰምታ ይላል ከበስተኋላው በሰዎች መካከል መጣ ልብሱን ዳሰሰች ይላል የኢየሱስን ወሬ ሰማች ይላል አሁን በሌላ አነጋገር በዛን ጊዜ ኢየሱስ ክርስቶስ የሰራቸው ስራዎች በመጽሐፍ ቅዱስ ስላል ተጻፉ ወሬ ነው የሰማችው ከጎረቤት ሊሆን ይችላል የሰማችው ከስራ ባልደረባው ሊሆን ይችላል የሰማችው ግን ስለ ኢየሱስ ሰማች ኢየሱስ ይፈውሳል ስለሚለው ነገር ሰማች ያንን ነው አምና የመጣችው አሁን በኛ ዘመን ደግሞ ስለ ኢየሱስ ታሪክ ስለ እግዚአብሔር ታሪክ ስለ እግዚአብሔር ልብ እግዚአብሔር ምን እንደሚፈልግ ምን እንደሚወድ የምናገኘው በእግዚአብሔር ቃል ውስጥ ነው ስለዚህ ወደ እግዚአብሔር ከመምጣታችን በፊት የእግዚአብሔርን ቃል ማግኘት አለብን አሁን እምነግራችሁ ነገር መቼም ያው እንትን አይደለም ስለ ፋስት ፉድ አይደለም እምነግራችሁ ፋስት ፉድ ማለት ወዲያው በቃ ተሰርቶ የሚበላ አይደለም በህይወታችሁ ዘመን ጠብቃችሁት ግን በህይወታችሁ ዘመን ሁሉ ሰክሰስፉል የሚያረጋችሁ ነገር ነው እምነግራችሁ ኢየሱስ ጌታ ነው አሜን ፋስት ፉድ አይደለም ወዲያው የሚደርስ ነገር አይደለም ግን የሚደርስ ነገር ነው ውጤት ያለው ነገር ነው የእግዚአብሔርን ቃል እንድትቀበሉ የእግዚአብሔርን ቃል እንድታዩ በህይወታችሁ ያለው ማንኛውንም ጥያቄ መፍትሄ ከእግዚአብሔር ቃል ውስጥ እንድትፈልጉ የሚያደርግ ነው ለምን ኢየሱስ እንኳን በምድር ላይ በነበረበት ጊዜ ከኢየሱስ የተቀበሉን ሰዎችን ሲናገር ምንድነው ያለው እምነትሽ አድኖሻል እምነት ሻደነሻል ሃይማኖት ሁሉ ግዜ ሐላፊነትን ወዴት ነው የሚያረጋው ወደ እግዚአብሔር ነው የሚያረጋው በቃ እግዚአብሔር ከፈቀደ ይገለኛል ካልፈቀደ ያደነኛል ካልፈቀደ ኖ ኢየሱስ ግን በመድር በተመላለሰበት ጊዜ ያለው ምንድነው የተፈወሰችው ሴት ለምንድነው የተፈወሸው አለ እምነትሽ አድኖሻል እግዚአብሔር ይፈልጋል ከሰው ጋር አብሮ መስራት ነው የሚፈልገው እግዚአብሔር ከሰው የሚጠብቀው የእምነት ደረጃ አለ እግዚአብሔር ሁሉ ጊዜ ከሰው የሚፈልገው ነገር አለ ከሰው የሚፈልገው ነገር አለ እግዚአብሔር እንደው ብር ብሎ የሆነ ነገር አድርጎ መሄድ አይደለም እግዚአብሔር ከኛ ጋር ፓርትነር ነው አብሮ የሚሰራ ነው አብሮ ሰራተኛ ነው ከኛ ይፈልጋል ብዙ ጊዜ እኛ ራሳችንን እንደምናየው አይደለም እግዚአብሔር የሚያየን እግዚአብሔር ልጆቹ የከበረን አርጎ ስለሚያየን ሁሉ ጊዜ እምነትን ከኛ ይጠይቃል ኢየሱስ ጌታ ነው እግዚአብሔርን ደግሞ የማንፈልግበት የህይወት ኤሪያ የለም ከሃ እስከ ፐ እግዚአብሔርን እንፈልጋለን ምክንያቱም እግዚአብሔር ባለጠጋ ነው እኛ ደግሞ ካለ እግዚአብሔር ምንም የሌለን ሰዎች ነን ዶዎች ነን ካለ እግዚአብሔር ምንም የለንና በእግዚአብሔር ግን ባለጠጎች ልንሆን የምንችል ፖቴንሻል ያለን ሰዎች ነን ኢየሱስ ጌታ ነው ያንን ምን ሆነው በመንድነው ብትሉ በእምነት ነው በጣም ይገርመኝ ነገር መጽሐፍ ቅዱስ ሲናገር ምን አለ ወደ ኢየሱስ መጣና ሰይጣን ሲፈትነው የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርግ ሲለው ምንድነው ያለው የመለሰለት ሰው በእንጀራ ብቻ
አይኖርም ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል ነው እንጂ አለ ካን ኢማጅን ከእግዚአብሔር አፍ በሚወጣው ቃል አይደለም ያለው ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል አያችሁ የእግዚአብሔርን እያንዳንዱን ቃል እስካላገኘን ድረስ የእግዚአብሔርን እያንዳንዱን ፈቃድ እስካላገኘን ድረስ በእያንዳንዱ ኤሪያ እምነታችንን እስካላዳበርን እስካልገነባን ድረስ በተወሰነ ኤሪያ ራብተኞች ነው የምንሆነው በተወሰነ ኤሪያ ድሆች ነው የምንሆነው በተወሰነ ኤሪያ ደካሞች ነው የምንሆነው ለምን ሰው የሚኖረው በአንዳንዱ ቃል ነው አለ ወይም በጥቂት ቃል ነው አለ ኖ ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል ታስፈልጋቸዋለች እያንዳንዱ ቃል የህይወታችሁን ፓርት ትሰራለች እያንዳንዱ ቃል በሆነ ኤሪያ ባለጠጋ ታረጋቸዋለች እያንዳንዱ ቃል ነው የሚያስፈልገን በዘመኑ የእግዚአብሔርን ቃል የማጥናት ብዙ ኦፖርቹኒቲዎች አሉ አይደል በኮምፒውተራችን ላይ መጽሐፍ ቅዱስ አለ በስልካችን ላይ መጽሐፍ ቅዱስ አለ የሌለበት ቦታ የለም እንግዲህ እግዚአብሔር ምን ያረገ ነው ኦፖርቹኒቲ እየሰጠን ነው ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል እንድንኖር እግዚአብሔር ኦፖርቹኒቲውን እየሰጠን ነው ራብተኛ መሆን አይቻለም እንትን ሰበብ የለንም አሁን የእግዚአብሔር ቃል ራብተኛ ለመሆን ሰበብ የለንም ወይም በተወሰነ ኤሪያ ህይወታችን ከእግዚአብሔር ቃል ውጭ እንዲሆን የእግዚአብሔር ቃል እንዲጎለው ሰበብ የለንም በአሁኑ ጊዜ መጽሐፍ ቅዱስ ሲነበብ በሲዲ መስማት እንችላለን በመኪናችን ውስጥ በቤታችን ዲቪዲ ውስጥ ከተን መጽሐፍ ቅዱስ ሳናነብ አልጋችን ላይ ተንጋለን የእግዚአብሔርን ቃል ሙሉ አዲስ ኪዳን መስማት እንችላለን ካለምነት እግዚአብሔርን ደስ ማሰኘት አይቻለም ሰው ንጉሱ ወራሹ ህፃን በሆነበት ጊዜ ሁሉ አለ ምንም የሁሉ ጌቶች ቢሆን ከባሪያ አይለይም ሪል ነው ክርስቲያን ሆኖ በጌታ ቤት ሆኖ እንደ ባሪያ መኖር ሪል ነው ተቀበሉትም አትቀበሉትም በሉም የስ በሉም ኖም በሉም እንደ ባሪያ መኖር ሪል ነው ለምን መጽሐፍ ቅዱስ ሲናገር ሰው በመንደ ነው የሚኖረው አለ ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል ነው የእያንዳንዱ ቃል ያስፈልጋል በሕይወታችሁ እያንዳንዱ ቃል በህይወታችሁ ያስፈልጋል እያንዳንዱን የእግዚአብሔርን ቃል መስማት አለባችሁ ህይወታችሁ ሙሉ እንዲሆን ህይወታችሁ የእግዚአብሔር ቃል ባልደረሰበት በማንኛውም ኤሪያ ድሆች ነው የምትሆኑት የእግዚአብሔር ቃል ባልደረሰበት በማንኛውም ኤሪያ ደካሞች ነው የምትሆኑት የእግዚአብሔር ቃል ባልደረሰበት በማንኛውም ኤሪያ ብርሃን የሌላችሁ በጨለማ ውስጥ ምትኖሩ ነው የምትሆኑት ማርቆስ 5:27 ላይ ምን ይላል የኢየሱስን ወሬ ሰምታ ይላል በአሁኑ ጊዜ እንግዲህ በአሁኑ ስንተነትነው ከእግዚአብሔር ቃል ውስጥ ስለሷ የተጻፈው ነገር አንብባ ማለት ነው ስለፈውሷ እግዚአብሔር ስላረገላት ነገር ኢየሱስ ክርስቶስ በመስቀል ላይ ስለሰራው ሥራ ስለተገረፈው መገረፍ አንብባ ኖ እኔ ፈውስ ነው የሚገባኝ በሽታ አይገባኝም ለኔ አይደለም ብላ ወስና ነው የመጣችው ከሌሎቹ ከግርግሩ የለያት ነገር ምንድነው አንድ ነገር ነው እሷ ወስና ለመቀበል ነው የመጣችው ለሌላ ነገር አይደለም ድንገት ብላ አይደለም የመጣችው ስትመጣ ሪፖርቱን ሰምታ እዛ ጋር በተለይ ምን ይላል
لبسوم بيتشا دوم سبيسيفيك ارغا اجون تشنو صليو لين سايحون لبسوم بيتشا يداسسكو اندون ادنالو بلالچنا وسنا ني متاچو بمصحف قدوس باون انناغاغر بمصحف قدوس باغزابير قال سلاسوا يتصافو سلافو سيتصافو نغر اطنتا تمامنا ني متاچو اندمتقبل እንደ ሌሎቹ አይደለች ይሄ ነው እንግዲህ ሁለት ሰዎችን ወይም ሰዎችን ከሰዎች የሚለየው ይሄ ነው በእግዚአብሔር ቤተክርስቲያን ውስጥ በእግዚአብሔር መንግስት ውስጥ የሚለያቸው ይሄ ነው ስለዚህ ነው ቁጥር 34 ላይ እርሱም ልጄ ሆይ እምነትሽ አድኖሻል አለ ያ የተከበረው ታላቅ ማሪ እንኳን ያ የተቀበለው ታላቅ አስተማሪ እንኳን እኔ አድነሻለሁ ችግር የለም አላላትም ኖ ምንድነው ያዳነሻለ እምነትሽ አድኖሻል ማርቆስ ምዕራፍ 10 ቁጥር 46 ደሞ እንመልከት ማርቆስ እዚው ላይ ማርቆስ ምዕራፍ 10 ቁጥር 46 ሌላውን ደሞ ኢንሲደንት እንመልከት ማርቆስ ምዕራፍ 10 ቁጥር 46 ማርቆስ ምዕራፍ 10 ቁጥር 46 እንደዚህ ይላል ወደ ኢያሪኮ መጡ ከደቀ መዛሙርቱ ከብዙ ህዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ ያለ ይጮህ ነበር ብዙዎችም ዝም እንዲል ገሰጹት እርሱ ግን የዳዊት ልጅ ሆይ ማረኝ ያለ አብዝቶ ጮኸ ኢየሱስም ቆመና ጥሩት አለ ይሄ ሰው እየጠየቀ ነው አይደል እንደውም ማረኝ ምህረት አድርግልኝ ያለ እየጠየቀ ነው ኢየሱስ ግን ጥሩት አለ እውሩንም አይዞ ተነስ ይጠራሃል ብለው ጠሩት እርሱም እውሩን አይዞ ተነስ ይጠራል ብለው ጠሩት እርሱም የዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው ኢየሱስ ያለው ምንድነው እኔ ብቻዬን ምንም አረግልህ ነገር የለም እ ኢዝ ላይክ ከኪስ አውጥቼ መሰጥ ነገር የለም ማለቱ ነው this is the principle ከኪስ አውጥቼ መሰጥ ነገር የለም መንፈሳዊ ነገር የሁለት ፐርሰኖች ስራ ነው የሰውና የእግዚአብሔር ስለዚህ አንተ እንደ ሰው ይዘ የመጣው ነገር ምንድነው ለመፈወስ ምንድነው ያለ አ ለመፈወስ ያለ ምንድነው ምን ላደርግልህ ትወዳለህ ወይም ስለምን እግዚአብሔርን ታምነዋለህ እግዚአብሔርን ስለምን ታምነዋለህ በሌላ ስፍራ አንድ ሰው ቸር መምህሮይ ብሎ ኢየሱስን ሲያናገረው ምን አለ? ኖ እግዚአብሔር ብቻ እግዚአብሔር አብ ብቻ ነው ቸር ብሎ አስረዳው። ለምን ሰዎች እግዚአብሔርን ሪች አውት ማድረግ አለባቸው? እግዚአብሔርን መድረስ እግዚአብሔርን መንካት አለባቸው? እግዚአብሔርን ልንነካ ምን ይችላል ብቻኛው መንገድ ደሞ እምነት ነው። በዚህ ነው የዘጋው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት እግዚአብሔርን ደስ ያሰኘዋል። እግዚአብሔርን ደስ የሚያሰኘው ነገር እምነት ነው። እኛ ምናስባቸው ብዙ ነገሮች እግዚአብሔርን ደስ አያሰኙትም ወይም እኛን ኢምፕሬስ የሚያደርጉ ብዙ ነገሮች እግዚአብሔርን ኢምፕሬስ አያደርጉት። እምነት ግን ኢምፕሬስ ያደርጋል። ምንድነው ያለው? ምን ብሎ ነው የጠየቀው እዚህ ጋር? ምን ላደርግልህ ትወዳለህ? ይጠየቃል እንዴ? በተፈጥሮ ይጠየቃል እንዴ? ወርሰው ይጠየቃል? ግን ኢየሱስ አያቀም ለምን እንዳመነ አያቀም? አያችሁ? ለምን እንዳመነ አያቀም? ለምን እንዳመነ የሚያቀው እሱ ነው። በልቡ ለምን እንዳመነ የሚያቀው ማን ነው?
سو يونو اندزاج سيت بلبوا من بلا وسنالج يلبسون طافن كون كنكاو ادنالو بلا اكو بلبوا وسنالج يانن مانم ياقال مانم ياق يلم سوانيش متاقو سلازي ايه سو ለምንዋልኮ ጸሎትኮ ጸልዩዋል ገብታችኋል ግን ሃይማኖታዊ ጸሎት ነው የጸለየው ጠቅለል አርጎ ነው የጸለየው ገብታችኋል ሐላፊነት መውሰድ የማይፈልግበት አነጋገር ነው አ ማለት አንዳንድ ሰዎች እንደዛ ነው ሲጸልዩ በቃ ጀነራሊ በቃ እንትን አርግልኝ ነው የሚሉት እግዚአብሔርን ጸልዩ በቃ ጀነራሊ ለምን አይፈልጉም በቃ ስፔሲፊክ ሆነው ስለ አንድ ነገር የእግዚአብሔር ሐሳብ ምንድነው የእግዚአብሔር ቃል ስለዚህ ነገር ምን ይላል ብለው ቁጭ ብለው አጥንተው እምነት እንዲኖራቸው አይፈልጉ አያችሁ ኤፈርት ይጠይቃል ጥረት ይጠይቃል ለዚህ አይነት ነገር እ ደስ አይልም እንዴ በቃ እግዚአብሔር ጀነራል ቼክ አፕ አርገኝ ማለት ቀላል አይደለ ደስ አይልም ጀነራል ቼክ አፕ በቃ ጀነራል ቼክ አፕ ማለት በጣቃላይ በቃ ያርግልኝ ያርግልኝ ግን እግዚአብሔር በእንደዚህ አይነት መንገድ አይሰራም ስለምን ታምናለህ ነው የሚለው ተመልሶ እ እውሩን እንኳን አይኑቋይ እንደው ግልጽ ነው ማለት በሰውኛ ግልጽ ነው ግን ግልጽ አይደለም ለምን እውር መሆኑ ሳይሆን እውርነቱ አይደለም እንዲፈወስም ያረጋው አያችሁ እውርነቱ አይደለም ስለዚህ ነው አሁንኛ እግዚአብሔርን ኢምፕረስ ምናረጋው በመንፈራፈራችን በማልቀሳችን ኢምፕረስ ልናረጋው በቃ ሐሳቡን ልናስለውጠው እንፈልጋለን ግን ሁለት ቀን ከመናለቅስ 15 ደቂቃ እግዚአብሔርን ቃል አንብበን ኢየሱስ ጌታ ነው አሜን የእግዚአብሔርን ቃል አንብበን እግዚአብሔር ስለኛ ያለው ነገር ተረርተን በዛ ላይ ምን ጸለየው ጸሎት ውጤት ያመጣል ኢየሱስ ጌታ ነው አሜን ሃይማኖት ነው መደጋገም መድገም ምንድነው ሌላም ይባለው በቃ እንደዚህ አይነት ነገር ጀነራሊ ጀነራሊ እንደዚህ አርግልኝ እ ገብቷቸዋል ሐላፊነት የሌለበት ገብቷቸዋል ሐላፊነት ማትወስዱበት ለምን አንድ ነገር በህይወታችሁ ፈልጋችሁ ስለዚህ ነገር የእግዚአብሔር ቃል ምን ይላል ብላችሁ ከዛ የእግዚአብሔር ቃል ፈልጋችሁ ጸልያችሁ ሲመጣ ደግሞ ምታቁት ነገር ሲሆን አላፊነት መውሰድ ነው ገብታችኋል በአጠቃላይ ጸልዮ መተው ግን ጸሎታችሁ ይመለስ አይመለስ አይታወቅም ስለዚህ እናንተ ያመናችሁ ይመስላችኋል ግን አላመናችሁ በእግዚአብሔር ቃል ላይ ቆሜ እግዚአብሔርን እየጠበቅኩት ነው በእግዚአብሔር ላይ ቆሜ እግዚአብሔርን እጠብቀዋለሁ ምትሉት ነገር የለም የጸለያችሁት ራሱ ጀነራል ነው በቃ ጀነራል ቼክ አፕ ነው በቃ እግዚአብሔር ፈቃድ ቢሆን ምናም ብላችሁ ነው ገብታችኋል ይሄ ምንድነው ሐላፊነትን ማስተላለፍ ይባላል ስንፍና ነው የሚባለው ገብታችኋል ፈቃድ ቢሆን አቋራጭ ነች እግዚአብሔር ፈቃዴን ፈልግና በዛ ያዘኝ ጠይቀኝ በቃሌ ያዘኝ ያለ ፈቃድ ቢሆን እንዲያርግልኝ ፈቃድ ቢሆን እንዲያርግልኝ ፈቃድ ቢሆን እንዲያርግልኝ ማለት ጀነራል ቼክ አፕ ይባላል አያችሁ ጀነራል ቼክ አፕ ነው ለምን ፈቃዱ ከሆነ ያረግላችኋል በሚስጥር ፈቃዱ ካልሆነም በሚስጥር አያረግላችሁ ስለዚህ እናንተ ሐላፊነት የለባችሁ you are free በቃ free like a bird ሐላፊነት የሌለበት ይሄ ግን መጽሐፍ ቅዱስ የእግዚአብሔር ሐሳብ ምን ይለዋል ስንፍና ነው የሚለው
አባታችሁን ሄዳችሁ የምድራዊ አባታችሁን ጀነራሊ ባርከኝ ትሉታላችሁ? እንደዛ እኮ ማለት ነው። ጀነራሊ ባርከኝ ኖ ስፔሲፊክ ምን ትፈልጋለህ ማለት አባት ምትፈልገው ምንድነው? እ? ስትነጫነጭ እንኳን ምንድነው የሚለው? ኖ መነጫነጭ ውጤት የለውም። ምትፈልግ ካለቀስክ ኖ አታልቅስ። ማልቀስ ውጤት የለውም አይደል እንዴ? መሰይ አያስጨንቅም? ልጅ ሲያለቅ ሲነጫነጭ ሐሳቡን ሳይገልጽ ጀነራሊ ባርከኝ ቢል ምን ታረጋለህ? ምንድነው መጣ? ምን እንዴት አርገ ተባርከዋል? እንደዚህ አርግልኝ ሲልግን ታረግለታል አይደል እንዴ? እንደዚህ እኮ ነው እግዚአብሔርን ምን ነው ሃይማኖት እኮ እንደዛ ነው የሚያረጋን። ሃይማኖት በቃ ያው አብዛኞቻችንም የመጣ ነው የሚደገምበት ቦታ ነው። ጸሎት ተብሎ ትርጉሙ ማይታወቅበት አማርኛ ተናጋሪዎች ከሆነን በግዝ ጸልየን ነው የኖርነው። ገብቷቸዋል? በግዝ ጸልየን ስንኖር ጸላዩ ማያቀውም ማንንም ማያቀው። ገብቷቸዋል? የእግዚአብሔርን ቃል ፈልጎ የእግዚአብሔር ቃል ስለኔ ህይወት ምን ይላል? ስለዚህ የህይወት ኤሪያዬ፣ ስለዚህ ጥያቄ፣ አሁን ስላለውበት ነገር የእግዚአብሔር ቃል ምን ይላል? ለሚል የሚል ጥረት የለም። በቃ እንደ ፈቃዱ ብለን ሃይማኖታዊ ስም እንሰጣለን። በቃ የሆነ ነገር ስንጠይ እንደ ፈቃድ እንለዋለን። ገብቷችኋል? እንደ ፈቃድ እነት ነው። አንዳንዴ መወሰን ሲያቀተን ነገሮችን መወሰን ሲያቀተን ያንተ ፈቃድ ይሁን የኔ ፈቃድ አይሁን ምን ልበት ነገር አለ። ኢየሱስ አንድ ጊዜ ነው እንደዛ ያለው። እኛ ግን ሁሌ ነው እንደዛ ምን ነው እንደጣጫ ደስ ይላል አለ እንት ለስጋ ይመቻል። ምንም ኃላፊነት የሌለው ኃላፊነት የጎደለው ስለሆነ ኃላፊነት የጎደለው ኑሮ ስለሆነ ለስጋ ይመቻል። ስጋ ደግሞ በቃ ሰንፈና ደስ ይለዋል፣ ሪላክስ ያረጋል። ከእግዚአብሔር እምነት ግን ምን ይጠይቃል? ኤክስትራ ዲሊጀንስ ይጠይቃል፣ ትጋትን ይጠይቃል። እምነት የሚጀመረው ይወላችሁ ከጸሎት አይደለም፣ ወይም ከእግዚአብሔር ጠይቆ መቀበል የሚጀመረው ከጸሎት አይደለም። እግዚአብሔር ስለዚህ ምን ይላል? የእግዚአብሔር ቃል ምን ይላል? የሚለውን ከማግኘት ነው። ትልቁ ድርሻ ደግሞ የእግዚአብሔርን ፈቃድ ማግኘት ነው። ስለ ህይወታችሁ፣ ስለ ራሳችሁ ህይወት የእግዚአብሔርን ፈቃድ ማግኘት ትልቁ የጸሎት ፓርት ያ ነው እንጂ መናገር ምን ችግር አለው? ችግር አለው እንዴ? መናገር ምን ጥረት ይጠይቃል? መናገር ነው just go saying ምንም እኮ ጥረት አይጠይቅም። ግን የእግዚአብሔር ቃል ስለ ህይወቴ ምን ይላል? እቺ ሴት ከግርግሩ የተለየችው በዛ ምክንያት ነው። የሚያጋፉ ነበሩ። ኢየሱስን ነግረውታል። ኢየሱስ እንደዚህን ጥያቄ ብለውታል። ገብቷቸዋል? አላሉትም እንጂ is not fair። እንደዚህን ጥያቄ መጠየቅ እኮ fair አይደለም። ኢየሱስ ሁሉ ሰው ያጋፋህ እንዴት የሆነ ሰው ነክቶኛል ትላል? ግን እሱ ኃይል ከሱ ያወጣ መንካት ነበር። ኢየሱስ ጌታ ነው። የተለየ መንካት ነበር። ያ መንካት ከምንድነው የመጣው ብትሉ እቺ ሴት ገና ከቤቷ ሳትነሳ ምን ብላለች? የኢየሱስን ሞሬ ሰምታ ልብሱን ብቻ እዳሰስኩ እንደሆነ እድናለሁ ብላለች ነው። አሁንም እንደዛ ነው። ሰዎች በቃ የተለያየ ቦታ ይሄዳሉ፣ ይሮጣሉ፣ ወደዚህ ይላሉ። እዚህ ጋር አንድ ሰው ተነሳ ሲባል ግር ብለው ይሄዳሉ። አያችሁ? እዚህ ጋር ደግሞ አንድ ሰው ተነሳ ሲባል ደግሞ ከዛ ግር ብለው ይሄዳሉ። እዚህ ጋር ደግሞ ተነሳ ሲባል ከዛ ግር፣ እዚህ ጋር አዲስ ትምህርት ተነሳ ሲባል ደግሞ ግር። በቃ ከዛ መጨረሻ ላይ ህይወታቸውን ዞር ብለው ሲያዩት ከንቱ ፍሬ የሌለው
ምንም ነገር ለምን እግዚአብሔር የሚፈልግባቸው ነገር አላወቁ እግዚአብሔር እንዴት አድርጎ እንደሚያያቸው አላወቁ እግዚአብሔር ያከበራቸውን ክብር አላወቁ እግዚአብሔር እንደ ልጅ ምንድነው ያለው አባቱን ወቅና አባቱን እኔን እንደ አባት ጠይቀኝ ነው የሚለው እንደ አባት እኔን ሪች አውት አድርገኝ እኔን አግኘኝ ከኔ ጋር ተገናኝ ነው እግዚአብሔር የሚለው አ በሌላ ስፍራ ሲናገር ስለ በርጤሜዎስ ምን ብሏል እያየው እኮ ነው እያየው ምን አለ ምን እንዳደርግልህ ተወዳለ ሉቃስ 7 ሶሪ ማርቆስ 10 46 እስከ 52 እውሩም መምህሮይ አለ አይ ዘንድ አለው ኢየሱስም ሂድ እምነትህ አድነዋል በቃ እምነትህ አድነዋል የሚለው ንግግር መጽሐፍ ቅዱስን ሞልቶታል ምንም ማረጋ አንችል ኢየሱስ የተናገራቸው ነገሮች سنከታተል ሁልጊዜ ምንድነው የሚለው እምነት ኖሯቸው የሚፈልጉትን ነገር ከእግዚአብሔር እግዚአብሔር እንዲያረጋላቸው እግዚአብሔር እንዲያረጋላቸው የሚያምኑትን ነገር የተናገሩ ሰዎች ሲፈወሱ ኢየሱስ ያለው ነገር ምንድነው እምነት አድነዋል ሉቃስ 7 እንሄዳለን ሉቃስ 7 ሉቃስ 7 48 እስከ 50 ሉቃስ 7 48 እስከ 50 ሐሳቡ ምንድነው ያቺ በኢየሱስ ላይ በኢየሱስ ማድ ላይ ተቀምጦ ያቺ ሽቱ የሞላበት የአልባስጥሮስ ብልቃጥ አምጥታ ሰብራ ያረሰችው የቀባችው ስለሷ ሴት ነው የሚናገረው መጨረሻ ላይ ግን ምን ይላል ቁጥር 48 ላይ እርሷንም አላት ብዙ ነገር ከተናገረ በኋላ ኃጢአትሽ ተሰረየልሻል አላት ከርሱም ጋር በማት ተቀምጠው የነበሩ በልባቸው ኃጢአትን እንኳን የሚያሰርይ ማን ነው ይሉ ጀመር ሴቲቱንም ምን አላት እስቲ በሉት ምንድን ነው ያላት እኔ ጀግናው አላለም ምንድን ነው ያለው እምነትሽ ነው ያዳነሻል እምነትሽ አድኖሻል በሰላም ይቻላል እምነትሽ አድኖሻል ይሄን በቃ መረዳት አለባችሁ ሌላ ማቴዎስ ምዕራፍ 9 እንመለከታለን ማቴዎስ ምዕራፍ 9 ማቴዎስ ምዕራፍ 9 ቁጥር 27 ማቴዎስ ምዕራፍ 9 ከቁጥር 27 እስከ 30 ኢየሱስም ከዚያ ሲያልፍ ሁለት ውሮች የዳዊት ልጅ ሆይ ማረን ብለው እየጮሁ ተከተሉት እነዚህ እንግዲህ ጠይቀዋል ማረን ያሉት ግን ስቲል የፈለገባቸው ነገር ነበር ወደ ቤትም በገባ ጊዜ ውሮቹ ወደ እርሱ ቀረቡ ኢየሱስም ይህን ማረግ እንድችል ታምናላችሁ አላቸው ምንድነው የጠየቃቸው አዎ እምነት ነው አለ እምነት ነው የናንተ እምነት ወሳኝ ነው የናንተ እምነት ወሳኝ ነው ሌላ መንገድ የለው ሌላ አቋራጭ ቢሆን ጥሩ ነበር ኢየሱስ እንደው ያማየ እንትን ይያለ ሹዋ ያረገ በረከት ቢለቅባቸው ጥሩ ነበር ግን የእግዚአብሔር አሰራር ነው የእግዚአብሔር አሰራር ነው አይለወጥም ምንድነው ያላቸው አንብቡልኝ አዎ ይህን ማድረግ እንድችል ታምናላችሁ አላቸው አዎ ጌታ ሆይ አሉት በዚያን ጊዜ እንደ እምነታችሁ ይሁንላችሁ ብሎ አይኖቻቸውን ዳሰሰ አይኖቻቸውም ተከፈቱ ምንድነው ያላቸው እንደ እምነታችሁ ይሁን ከእምነታችሁ ጋር እስማማለሁ ነው ያላቸው
ከእምነታችሁ ጋር እስማማል ምንድነው የምታምኑት እግዚአብሔርን የምታምኑት ነገር ምንድነው ስለምንድነው ልታምኑት የተዘጋጁት ምን ልትቀበሉ ነው የመጣችሁት ስፔሲፊክ አይናቸው እንትም ብለዋል ግን ምህረት አርግልን ይያሉ ስለምን ምን ልታም ምንድነው የምታምኑት ስፔሲፊክ ከዛ በኋላ ከእናንተ እምነት ጋር እተባበራለሁ ሲላቸው ተመለከታላችሁ ማቴዎስ ምዕራፍ 15 ደሞ እንሄዳለን ማቴዎስ ምዕራፍ 15 እዚው ጋር ገለጥ ስታረጉ ማቴዎስ 15 ከቁጥር 21 እስከ ቁጥር 28 ማቴዎስ ምዕራፍ 15 ከቁጥር 21 እስከ 28 ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ እነሆም ከናናይቱ ሴት ከዚያ አገር ወጣ ጌታ ሆይ የዳዊት ልጅ ማረኝ ልጄን ጋኔን ክፉ ይዞታል ብላ ጮኸች እርሱ ግን አንዳች አልመለሰላትም ደቀ መዛሙርቱም ቀርበው በኋላችን ትጮዋለችና አሰናብታት እያሉ ለመኑት እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ እርሷም ግን መጣ ጌታ ሆይ እርዳኝ እያለች ሰገደችለት እርሱ ግን መልሶ የልጆችን እንጀራ ይዞ ለብቹሎች መስጠት አይገባም አለ እርሷም ጌታ ሆይ ብቹሎች እኮ ከጌቶቻቸው ማዕድ ወደቀውን ፍርፋሪ ይበላሉ አለችው በዚያም ጊዜ ኢየሱስ መልሶ አንቺ ሴት ምንድን ነው ያላት ኃላፊነቱን እሷ ላይ ነው የመለሰው አንቺ ሴት እምነትሽ ታላቅ ነው ነው እንጂ ያለው ኖ ራይት ሰው ጋር መተሻል አላት ወይም በቃ ሲኒየር ፕሮፌት ጋር ስለመጣሽ ነው አላት አላት ወይም ራይት ቸርች ስለመጣሽ ነው አላት ወይም ራይት አፖስትል ጋር ስለመጣሽ ነው አላት አይደለም ያላት ምንድነው እምነትሽ ታላቅ ነው በቃ እምነትሽ ታላቅ ነው እራሱ ኢየሱስ ይደነቃል እምነታቸውን አይቶ ግን ካለእምነት ግን ምንም እንደማይሆን ስለሚያቅ ሲመጡ ምንድነው የሚጠይቃቸው ምንድነው የምትፈልገው ምንድነው ጌታን የምታምነው ምንድነው የምትፈልገው ስለምን አምነኸው ነው ምን ሰምተህ ነው የመጣኸው ወይም ባሁኑ ንግግር በየትኛው ቃል ላይ ተደግፈህ ነው የመጣኸው በየትኛው ጥቅስ ላይ ተደግፈህ ነው የመጣኸው የትኛውን እግዚአብሔርን ቃል ነው ያመንከው ማለት ነው አሁን ባሁኑ አነጋገር ምክንያቱም የዛኔ ወሬም ሰምተው ምን ብለው በቃ አምነው ነው የሚመጡት አሁን ደግሞ የእግዚአብሔር ቃል አለ በየትኛው የእግዚአብሔር ቃል ላይ ተደግፈ ነው አ የትኛውን ቃል ላጽናልህ ነው የሚለው የትኛውን ቃል ላጽናልህ ከየትኛው እምነት ጋር ልተባበር እምነት የለኝም ቃልክ ከምን ጋር ይተባበር ኢየሱስ አ ከምን ከዜሮ ጋር መተባበር አይቻለም አያችሁ እምነት ሳይኖር ከመጣ ምንም ሊያረግልህ አይችልም እምነት ምንድነው የምታምነው እግዚአብሔርን የምታምነው ምንድነው ከዛ ጋር ኢየሱስ መተባበር ይችላል ባሁኑ ዘመን ደግሞ በየትኛው ቃል ላይ ተደግፈ ነው ኖ በእንደዚህ አይነት እንደዚህ ቃል ላይ ተደግፈ ነው የመጣሁት ስትል እግዚአብሔር ደስ ይለዋል ለምን ያለምነት እግዚአብሔርን ደስ ማሰኘት አይቻለም እምነትሽ አድኖሻል አላት እምነትሽ ታላቅ ነው እንደወደድሽ ይሁንልሽ አላት ልጇን ከዛ ሰዓት ጀምሮ ዳነች ይላል ይሄ ነው መልእክቴ እንግዲህ ማለት እንደነገርኳችሁ በቃ እንትን ላይስጮ ይችላል ግን እግዚአብሔር የሚሰራበት ፕሪንሲፕል ነው እኔም ደስ ይለኛል እኮ እኔም ደስ ይለኛል የሆነ እንደው የሆነ መንገድ ሌላ መንገድ ቀለል ያለ መንገድ ቢኖር እኮ ደስ ይለኛል እኮ ደስ ይለኛል እኔም እናንተንም ባላስጨንቃችሁ እኔም ባልጨነቅ ደስ አይለኝም እንዴ ደስ ይለኛል
جن ما تناك يشالل ودك زي برا صعب لما قبض مت متعلق باتون تدقشو ها ديسيبلين وارا قال باتون راسا تون ديسيبلين أرجعشو وده مسمر مقبض بق يا لايف تايم وتيتنو يسوس كيتانو ها أهون يهون اللال منامن لال لا تشو لال جن يهون اللال شو علم يهون اللال شو يهين كتا كتا لال شو ما شيء دم يهون اللال شو على كم جن دم يهون اللال شو أكله يسوس كيتانو ها إندوم كتم بيتو لو يبل تالو كوي إيه كمان نجوم عندانو بس أفكر دوسي نعكر تم بيت راسو كتش ولا شو فتنو على ها يم يهود كتم بيت على بس نصرات تنبيد ميود قال كاغزابر ادلم يا اغزابر قال ستاندرد يال طبقا نو تبلو يميود كتنبيتال ايه غنا يودك ها يهون لال من تبلو كو لا يهون لي يشلا تنبيتن فتنوا له تنبيتن اتناقوا له كن فتنوا له مفتن ميفت سيفتن دمو ميود قال ميالفال ميود قال ስለዚህ ነው ሰው በቃ የእግዚአብሔርን ቃል የእግዚአብሔርን ምር ለመያዝ መኖር ያለበት ለዛ ነው መቸኮል የለባችሁ መቸኮል የለባችሁ አ ላይፍ ክርስትና ማራቶን ማራቶን ነው እንጂ የመቶ ሜትር አይደለም አያችሁ የመቶ ሜትር አይደለም ምንም መቸኮል አያስፈልግም ምንም መጀኮል አያስፈልግም ታይም አለ በቃ ታይም አለ ታይም አለ እግዚአብሔርን ማትፈልጉበት ኤሪያ የለም ምንም መጀኮል አያስፈልግም የዛሬ አመት ትፈልጉታላችሁ የዛሬ 5 አመት ትፈልጉታላችሁ የዛሬ 10 አመት የዛሬ 30 አመት የዛሬ 50 አመት ትፈልጉታላችሁ እግዚአብሔር ማትፈልጉበት ኤሪያ የለም አ እግዚአብሔር ባለጠጋ ያልሆነበት ኤሪያ የለም እግዚአብሔር የማይፈውሰው የህይወታችሁ አካል የለም እግዚአብሔር የማያበለጥገው የህይወታችሁ አካል የለም ስሩ ኤንድ ስሩ ሁለንተናችሁን እግዚአብሔር ያበለጥገዋል ያነሳዋል ከፍ ከፍ ያደርጋዋል ግን ወደ እግዚአብሔር ሐሳብ መመለስ አለበት ኢየሱስ ጌታ ነው አሜን በቃ ፋስት ፉድ ሞዴል የለብንም ፋስት ፉድ ገብጣጫው በቃ ብቻ ላጥላጥ ተደርጎ ኖ ከስክረች ሽንኩርት ከመክተፍ ተጀምሮ ጊዜዋን ጠብቃ በስላ ምትበላው ምግብ እሷን የጤነኛ ምግብ ጊዜ ሊወስድ ይችላል በመሃል ሊረባችሁ ይችላል ግን በቃ ጤነኛ ምግብ ነው የራሳችሁ ምግብ ማለት ያ ነው ፋስት ፉድ ከመንገል ላይ የምገዙት እኮ የእናንተን ሙያ ያሳይ የእናንተን ሙያ ያሳይ ደሞ በምን እንደሚሰሩት ማታቁ እንደራሳችሁ ተጠንቅቆ እ የሚሰራ ሰው የለም በጣም ተለውጧል እኮ ተለውጧል ከብታጫን አንዳንዱ ሰው በጣም ገንዘብ ከመወደዱ የተነሳ ስለጤናቹ ግድ የሌለው ሰው አለ ስለዚህ ከፋስት ፉድ ይልቅ የሚመረጠው ምንድነው ከስክረች ቤታቹ የሰራችሁት ምግብ ሁለት ሳል ፈይት ይችላልች ግን ጊዜ ወስዳችሁ ትክትክ ጋርጋችሁ የምትሰራው ምግብ የናንተ ነው ሙያችሁን ተናገራለች ሁሉም ተናችሁን ነው የምትናገሩ ጤነኛ ነች አትጎረብጥም ለምን እንደ ፍላጎታችሁ የሰራችሁት እንደ ሴም ወይ ደሞ በክርስትና ህይወት በቃ ለፋስት ፉድ መሮጥ የለባችሁ አ በቃ ለፋስት ፉድ መታገስ አለባችሁ ዘግየት ማለት እኮ ጥሩ ነው ይላል እኮ መጽሐፍ ቅዱስ ተክስተክሽ ያላስረዳችሁ እንዴ? ሀ? ይላል እኮ ማንኛ ጴጥሮስ ምራፍ
مراف صوست لاي يوانتننا زغتنينت لبسو يتسوره يلبسو يهن الله جيلا زغيت يالا اغزابرن ميطبق يسوس غيتانو زغيت يالا اغزابرن ميكتل اغزابرن بيي غزيو ما يقدم ما يقدم اكو سوا ميقدم اكو بقى اغزابرن ما يطبق اكو سوا ميقدم وله رونغ منغر لا ميغني اكو سوا اغزابر بزي يهد قدموت بمهدو مكنيات ليلا منغد يزو يدال كذا دمو اغزابرن ساطو تملسو يمطال كذا دمو بقى ما فتن بقى فطنني اكو بايال غن بقى كاغزابر اتفطن ከእግዚአብሔር አፈ በቃ እንዶ እግዚአብሔር የዘገየ ቢመስላችሁ እንኳን አብሮ መዘግየት የመጨረሻ ፈጣን ናችሁ ማለት ቦልት ማለት እናንተ ናችሁ ቦልት ታቃላችሁ በአለም ላይ ፋስተስት ሯጩ ማለት ነው እ ጃማይካዊ ነው ጃማይካይ 100 ሜትር የመጨረሻ ፋስተስት ሯጩ እሱ ነው ስለዚህ እግዚአብሔርን ተብቃችሁ ፕሪንሲፕሉን አርጋችሁ ምትሄዱት ኑሮ ከቦልት ያለፈ ፈጣን ነው የሚያረጋችሁ ለምን በእግዚአብሔር ስፒድ ነው ምትሄዱት ኢየሱስ ጌታ ነው ስለዚህ መቸኮል አያስፈልግም በቃ የሆነ ነገር እንዳመለጣችሁ ነው ቆም ይላል ዓለም እንደዛ አይደለም ይላል አመለጠ በቃ እኮ እንደዚህ አትስሙ ምንም የሚያመልጣችሁ ነገር የለም አራው ዘወዴ ሲናገር ሰምቻለሁ አንድ ጊዜ ምን አለ ከኔ ጋር ግራጁዌት ያረጉ ከዩኒቨርሲቲ ኢንጂነሮች ሆነዋል ማኔጀሮች ሆነዋል እንደዚህ ሆነዋል እንደዚህ ሆነዋል አለ አንዳቸውም ግን አልቀደሙኝም አለ ኢየሱስ ጌታ ነው ከእግዚአብሔር ጋር የኖረ ሰው ማን ነው የሚቀድመው እ ስለዚህ በቃ በእግዚአብሔር ቃል ለመኖር መወሰን አለበት እ አላስፈላጊ ፍጥነት ማቆም አለብን እ መቅበዝበዝ በቃ እ ከንትኑ ጋር ከትምርት የትምርት ንፋስ እንደሚለው በኋላ ላይ ያለ ቀላል ነገር የለም ዋው እንደፈለገ እንደም ኖ እርግጥ ማለት ይጠይቃል ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ስለዚህ ኢየሱስ ያለው ምንድነው እንደምነታችሁ ማቴዎስ 9:27 አነበብኩላችሁ ማቴዎስ 15:21 እስከ 28 እምነትሽ ታላቅ ነው ኦኬ ሉቃስ ምዕራፍ 17 ቁጥር 11 ሉቃስ 17 11 ከዚህ ሁሉ ትምርት በኋላ እምነትሽ አድኖሻል የሚለውን ከያዛችሁ በቂ ነው እግዚአብሔር ከኔ እምነት ይፈልጋል እንብለው ማለት ሉቃስ 17 ከ11 እስከ 19 ወደ ኢየሩሳሌም ሲሄድ በገሊላ በሰማርያ ማከለ አለፈ ወደ አንዲት መንደር ሲገባ በሩቅ የቆሙ 10 ለምጻሞች ተገናኙት እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው እነሆም ሲሄዱ ነጹ ከነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምጽ እግዚአብሔርን ያመሰገነ ተመለሰ አመሰገነው በግሩ ፊት በግንባሩ ወደቀ እርሱም ሳምራዊ ነበር ኢየሱስም መልሶ አሰሩ አልነጹም ዘጠኙ ሶዴት አሉ ከዚህ ከልዩ ወገን በቀር እግዚአብሔር ሊያከብር የተመለሱ አልተገኙም አለው እርሱም ተነሳና ሂድ እምነት አድኗል አለው እምነት አድኖሃል ሐዋርያ ጳውሎስም በሐዋርያ ሥራ ምዕራፍ 14 ቁጥር 8 ላይ ሐዋርያ ሥራ ምዕራፍ 14 ቁጥር 8 ላይ እንደዚሁ ተመሳሳይ ነገር ይናገራል ሐዋርያ ሥራ ምዕራፍ 14 ቁጥር ከቁጥር 8 እስከ 10 ላንብብላችሁ ሐዋርያ ሥራ ምዕራፍ 14 ከቁጥር 8 እስከ 10 እንደዚህ ይላል
بلسترا اغرو يسلل كناتو ماس انجمرو انكاسا يونا كتوم هيدو يماك عند سو تقمطو نبر يم سو باولوس سيناغري سما نبر ارسوم تكر بلو تملكتهونا يدن زند امنت اندالو بايي غزي بتالاق دم صقط بلا بغريقون قالو يلال كذا بفيت من يلال يسمو يم سو باولوسن يسما يسام سيناغري سما نبر ارسوم تكر بلو تملكتهونا يدن زند امنت اندالو بايي غزي ها من دنيا ياو او يفلق نو امنات يفلق مغنياتو قال امنات ميون نغير يلما اياچو قال امنات يميون نغير سلاليله حواريا باولوس ياستمار انكون كسوچ وسط يفلق يالو نغير مندنو امناتن نو امناتن يفلق نبر امنات ما نو يغباو ها ما نو امنات يالو لمفوس لمدان لمقوم ما نو امنات يالو ياله شك يا رجا نبر امنت اندالو باجي غزي كن على ها يمسو باولوس يناغر يسمو نبر ارسوم تكر بلو تملكتهونا يدنسند امنت اندالو باجيو غزي بتالاق دم صقط بلا بغرو قمالو بدق بلوم تنستو يملالس نبر حزبوم باولوس يادرغون باجيو غزي دمصاچون كف ارغو بلو يناغرال ወገኖቼ እንግዲህ ወንድሞቼ እህቶቼ መልእክቱ ምንድነው? እምነትሽ አድኖሻል። ወደ እግዚአብሔር ለመቅረብ ከእግዚአብሔር አንድ ነገር ለመቀበል እኛ የምናረገው ነገር አለ። just ባዶ እጃችንን አይደለም በእምነት ነው። በእምነት መጠየቅ አለ። በእምነት ብቻ ነው ከእግዚአብሔር መቀበል የምንችለው። ሪል ሚኒንግ ያለው ህይወት እንዲኖረን ሪል ውጤታማ ጸሎት እንድንጸልይ ካስፈልገ እምነት ያስፈልጋል እምነት ያስፈልጋል ስለዚህ ነው የእግዚአብሔር ቃል ብቻኛ ተስፋችን የሆነው ብቻኛ ተስፋችን ይወላችሁ ምንም ነገር ተስፋ ሊሆን አይችልም ከሰማይ በታች ምንም ነገር ምንም ስማችን ዝናችን ሀብታችን ውበታችን ምንም ነገር አስተማማኝ አይደለም ምንም ነገር ስለዚህ ነው የእግዚአብሔር ቃል ላይ ሙጥኝ ማለት የሙጥኝ ማለት ያለብን ህይወታችንን የሙጥኝ ማለት ያለብን በእግዚአብሔር ቃል ላይ ነው በቃ ተስፋው የማይጠፋ ለዘላለም የሚኖር የእግዚአብሔር ቃል ብቻ ነው ኢየሱስ ጌታ ነው አንድ ነገር ልንገራችሁ ኢየሱስ ስለዚህ ነገር አስተምሯል በጣም የሚገርማችሁ ነገር ስለዚህ አስተምሯል ለምን እንደው ያስተማረበት ምክንያት ብትሉ ኢየሱስ በመድር ላይ በነበረበት ጊዜ መፈወስ ያቃተው ጊዜ ነበር መፈወስ ያልቻለበት ጊዜ ነበር መፈወስ አልፈለገም አይደለም ማለት ምንድን ነው ያልኩት እስቲ ባሉት ያቃተው አቃተው ባሉ እስቲ አንዳንዱ ጫጩ በቃ ለመናገር ችግር የለም ምንም ችግር የለም እኔ ነኝ አይደል ባሉ ያልኩት ኢየሱስ አቃተው ባሉ እስቲ አዎ ለመፈወስ አቃተው ደሞ ከእግዚአብሔር ቃል አሳያቸዋለሁ ደስ የሚለው ነገር እኔ የራሴን ሐሳብ ሳይሆን የራሴን ኦፒኒየን ሳይሆን ከእግዚአብሔር ቃል ማርቆስ ምዕራፍ 6 ማርቆስ ምዕራፍ 6 አሁን ለመናገር በጣም የከበዳችሁና እንትናችሁ ላይ ጉሮሯችሁ ላይ በጣም ለመውጣት የከበደው ሰዎች ይሄን ምልክት ማረክ ትችላላችሁ እኔ አይደለም ያልኩት ማርቆስ ምዕራፍ 6 ከቁጥር 1 እስከ 6 ላንብብላችሁ ማርቆስ ምዕራፍ 6 ከቁጥር 1 እስከ 6 ከዚያም ወጥቶ ወደ ገዛ አገሩ መጣ ደቀ መዛሙርቱም ተከተሉት ሰንበትም በሆነ ጊዜ በመክራብ ያስተምር ነበር ወደ ገዛ አገሩ መጣ
ብዙዎችም ሰምተው ተገረሙና እነዚህ ነገሮች ግን ቆዴ ታገኛቸው አሉ። ለዚህም የተሰጠው ጥበብ ምንድናት አሉ። በእጁም የሚደረጉ እነዚህ ያሉ ታምራት ምንድናቸው አሉ። የጸራቢው የማርያም ልጅ ጸራቢው አናጢው እንግዲህ ኢየሱስ ወደ አገልግሎት ፉል ታይም ከመግባቱ በፊት ጸራቢ ነበር፣ ካርፔንተር ነበር። ጸራቢው የማርያም ልጅ ምናቃት ጎረቤታችን ከከሌ ከማለት ነው እኮ ከወይዘሮ ከሌ ጎን ያለችው ማርያም የሷ ልጅ ነው። ያዕቆብ የዮሳም የይሁዳም የስምዖን ወንድም አይደለም ምን አሉ። ወንድሞቹን ሁሉ ተቀሱ። እንዴ ከሌ አይደለ ወንድም እንዴ ያ ጠይሙ ምናምን ያሉ ማለት ነው። እዚህ ጋር ተጻፈ ምርግጥ። ከዛ በኋላ እህቶቹስ በእኛ ዘንድ አይደሉም ምን ማለት ደግሞ እህቶቹ ደግሞ የኛን ወንድሞች ምናምን አላገቡም እንዴኮ ተፈጥሯዊ ሰዎች ናቸው ለማለት ነው። የሰናከሉበትም ነበር ይላል መጨረሻ ላይ የሚገርማችሁ እ ኢየሱስም ነቢይ ከገዛ አገሩ በቀር ከገዛ ዘመዶቹ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ታምራት ሊያደርግ ምንም እሺ እንደገና ላንብብላችሁ። በዚያም ከጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ታምራት ሊያደርግ ምንም ታምራት ሊያደርግ በልስቲ ምንም አልቻለም። ታምራት ሊያደርግ ምንም አልቻለም። ማን ነው? ኢየሱስ። ተመለሳችሁ ኢየሱስ እንደሆነ ቼክ ማድረግ ትችላላችሁ። አንዳንዶቻችሁ ስቲል ያላመናችሁ ሰዎች ወደ ላይ ሄዳችሁ ቼክ ማድረግ ትችላላችሁ። ግን ምን አለ? ታምራት ሊያደርግ ምንም ስለ አለማመናቸው ተደነቀ። ይገርማል። ስለ አለማመናቸው ተደነቀ። ከዛ ይሄንኑ ነገር ይሄንኑ ትምርት አሁን ምነግራችሁን እምነት ሻድኖሻል የሚለውን ፕሪንሲፕል ሰው እንዴት በእምነት ካልሆነ እንደማይፈወስ አስረዳቸው። የት መሰላችሁ? ሉቃስ ምዕራፍ 4 ላይ ትሄዱልኛላችሁ። ሉቃስ ምዕራፍ 4 ቁጥር 16 ከቁጥር 16 እስከ 27 አስተማራቸው ስለዚህው ነገር በተመሳሳይ ኢንሲደንት ማለት ነው። ሉቃስ ምዕራፍ 4 ሉቃስ ምዕራፍ 4 ከቁጥር 16 እስከ 27 ቶሎ ቶሎ ብዬ ላንብብላችሁ። ወደ አደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ። ሊያነብም ተነሳ። የነቢዩን ኢሳይያስ መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን ሰብክ ዘንድ፣ የተጠቁትን ነጻ አወጣ ዘንድ፣ የተወደደችውን የጌታ ዓመት ሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮቹ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋ ቃል የተነሳ የተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እርሱም ያለ ጥርጥር ይህን ምሳሌ ባለመድኃኒት ሆይ ራስን ፈውስ፣ በቅፍርናሆም እንዳደረግከው የሰማነውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችኋል። ሌላ ቦታ ታምር ሳደርግ ስፈውስ ሰምታችኋል፣ እንደዚሁ ጥያቄያችሁ ይሄ ነው አለ። አንተ ባለመድኃኒት ለምንድን ነው ቤተሰብን ይሄ የአገርን የገዛ አገርን ማትፈውሰው ነው የምትሉኝ አለ። ሐሳባችሁ ገብቶኛል አለ። ምክንያቱን እነግራቸዋለሁ አለ። እርሱም ቁጥር 23 እርሱም ያለ ጥርጥር ይህን ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግከው የሰማውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ዘግቶ ሳለ በምድር ሁሉ ብርቱ ረሃብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስ በሲዶና አገር ወዳለችው ወደ ሰራብታ ወደ አንዲቷ መበለት እንጂ ከነሱ
ወደ አንዲቱ አልተላከም ምንድነው ሚላጨው ያ ሰማይ የዘጋ የእምነት አባት ሰማይን የዘጋ በፈለገ ጊዜ ሰማይ የተዘጋበት በፈለገ ጊዜ ደግሞ ሰማይን የከፈተ ያ ኤልያስ ያ ታላቅ ሰው አለ ረሃብ በነበረ ጊዜ ብዙ መበለቶች ነበሩ መቼም ከለታት አንድ ቀን አንድ መበለት ብቻ አልነበረችም ብዙ መበለቶች ነበሩ ግን ወደ ማን ብቻ ነው የተላከው አለ ወደ ሰራፍቷ ያንም ያህል አኖይንቲንግ ይዞ ያንም ያህል የእግዚአብሔርን ሐሳብ ይዞ የተላከው ግን እምነት ወዳላት ሴት ብቻ ነው ነው ኢየሱስ ጌታ ነው ስለዚህ መደነቅ የለባችሁ አንዳንድ ሰዎች ሲፈወሱ አንዳንድ ሰዎች ሳይፈወሱ መደነቅ የለባችሁ መደነቅ የለባችሁ ምንድነው የሚላቸው እዚህ ጋር በገዛ ሀገሩ ስለሆነ ምን አሉት አንተ ባለ መዳንት እንዴ እዚህ ሰፈር እንጃ ሳይ እዛ ቅፍርናው ምናም ብዙ ነገር እናረክ ሰምተናል ለምን በዚህ በሀገሩ ላይ አታረግም ሲሉት እንዴ አለ ኤልያስ እኮ አለ በኤልያስ ምሳሌ ተመልከቱ አለ እኔ ለረጅም አመታት ይሄን የተናገረበት ምክንያት አይገባኝም ነበር ለምን ይሄን እንደተናገረ አይገባኝም ነበር ግን ምንድነው ያላቸው ሊተራሊ እኔም ቢሆን ኤልያስም ቢሆን ማንንም ሰው ቢሆን ሰው እምነት ካለለው ምንም ሊያረጋ አይችልም ይላል ነው ኢየሱስ ጌታ ነው እምነት ባይኖራችሁም ችግር የለም እኛ ከኪሳችን አውጥተን እንሰጣቸዋለን የሚሉ ሰዎች ተጠንቀቁ እኔ ሱፐር ፕሮፌት ስለሆንኩኝ ከኪሴ አውጥቼ ሰጣቸዋል እኔ ጋር ብቻ ድረሱ የሚሉን ሰዎች መጠንቀቅ ነው ያለባቸው ለምን ኢየሱስ እንኳን እንደዛል ኢየሱስ እንኳን ታሪክ ጠቅሶ ኤልያስ ብሎ አያችሁ ኢየሱስ እንኳን በዛ ዘመን እናንተ ያልተፈወሳችሁበት ምክንያት አለ እምነት ስለሌላችሁ ነው ስለተጠራጠራችሁ ነው በቅፍርናሆም በተለያየ ቦታ የተደረገው ነገር ታምራና ፈውስ በእምነት ነው እዚህ ግን ተጠራጠራችሁ ለምን ይሄ የዮሴፍ ልጅ አይደለም ወይ ጠራቢው ነው አይደለ ስለዚህ እምነታችሁ ሊሰራ አልቻለም በሌላ ስፍራ እንደተመለከት ነው ታምራ ሊያደርግ አልቻለም ኢየሱስ አሁን እዚህ ጋር ሪል ታምራ ሊያደርግ አልቻለበትም ምክንያት ከሰው እምነት እንደሚጠበቅ ሲያሳያቸው ምን አላቸው ኤልያስም በዘመኑ እንደዛ አይነት ነገር ደርሶበታል እግዚአብሔርም የላከው አንድ እምነት ወዳላት ሴት ነው አለ ኤልያስ ብቻ አይደለም ቀጥሎ ምን ይላል መሰላችሁ በጣም ይገርመው ቁጥር 5 ጀምሮ ላንብብላችሁ ነገር ግን እነ ተላጨዋለሁ በኤልያስ ዘመን 3 አመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ ነበረ ጊዜ በእስራኤል ብዙ መበለቶች ነበሩ ኤልያስም በሲዶና አገር ወዳለችው ወደ ሰራብታ ወደ አንዲት መበለት እንጂ ከነርሱ ወደ አንዲቱ አልተላከም ኦኬ ሁለተኛ ፕሩፍ የሚላቸው ምንድነው በነብዩ በኤልሳ ዘመን በእስራኤል ብዙ ለምጻቦች ነበሩ ከሶርያው ከነማን በቀር ከነርሱ አንድ እንኳን በቃ ዲፈረንስም ያመጣው ይሄ ነው አላቸው እነዚህን ሁለቱ ሴቶች ኤልያስም የሄደባት ሴት እንዴት በእምነት ያላትን ነገር ሰጣ እንዴት በእምነት ሰክሰስፉል እንደሆነች ተመለከታላችሁ ንዕማንም በተፈጠረው ነገር የማይቻለው ውሃ ውስጥ 7 ጊዜ ጥልቅ በል ሲባል እሺ ብሎ እንደታዘዘና በእምነት ከእግዚአብሔር ነገር እንደተቀበለ ተመለከታላችሁ ኢየሱስ ምሳሌ ነገራቸው ኤልያስም ኤልሳም ማንም እግዚአብሔር ሰው እናንተ እምነት ከሌላችሁ ምንም ማድረግ አይችልም ነው የሚለው አያችሁ ኃላፊነቱን ወደ እናንተ ነው ያመጣው ስለዚህ ምንድነው የሚለው ስትፈወሽ ምንድነው የሚለው ኢየሱስ እምነትሽ አድኖሻል እምነትሽ አድኖሻል አሁንም ሰውን የሚፈውሰው ሰውን የሚያነሳው ሰውን የሚለውጠው ሰውን የሚያሻግረው የራሱ እምነት ነው ሰዎች
بجزاير منغستوس يتسات تصوت يتسات تبت مكنيات من دنو إن أنت يجزاير إنك على مدة سمو يجزاير إنك على سمتها تو أمنات ديون الله تو بتجانجي أمنات اللي سات أجوار الله وهم إن أنت أمنات ما تأت اللي تقول لا أجوار الله ين أنت أمنات ما تأت متكات في اللابوت بينوراتشو وهم يجزاير على ما بينورو نورو يسوع سلم يمنتاچون ጉርለት እንዲተካረግ ነበር ኤልያስንም يمنتاچون ጉርለት እንዲተካረግ ነበር ኤልሳዕንም يمنتاچون ጉርለት እንዲተካረግ ነበር እግዚአብሔር ግን በእናንተና በሱ ማል ማንም እንዲገባ አልፈለገም አ ማንም እንዲገባ አልፈለገም ለእናንተ አክብሮት ስላለው ና እንደ ልጅ ናና ጠይቀኝ ነው ስለምን ታምነኛለህ ነው የሚለው እግዚአብሔር ስለምን ታምነኛለህ ለምን ወደ እግዚአብሔር የሚቀርብ አለ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ለሚፈልጉት ስፔሲፊክ ኤሪያ እግዚአብሔር ወይ በዚህ ይፈልጋለሁ ይሄን ነገር ፈልጋለሁ ለሚሉት ዋጋ እንደሚሰጥ ያመን ዘንድ ይገባዋል አለ ይሄ ነው የእግዚአብሔር ሐሳብ ስለዚህ ምንድነው የሚለው እምነትሽ አድኖሻል እምነትሽ አድኖሻል ይወላችሁ እግዚአብሔርን ማንፈልግበት ኤሪያ የለም እንደ እነት ከተረዳችሁ ማለት ነው እነት ከተረዳችሁ እግዚአብሔርን ማንፈልግበት ኤሪያ የለም ይወላችሁ አለኝ የምትሉት ነገር ሁሉ ውስን ነው ምን ረጅም መንገድ አይሄድ ምንም ነገር ይወላችሁ እግዚአብሔርን ማንፈልግበት የህይወት ኤሪያ የለም ስለያንዳንዱ ነገር እግዚአብሔር ያስፈልጋናል ዓለም ሁነት ነው ይሄን ነገር ካገኘ ይሳካልሃል ይሄን ነገር ካገኘ ተከናውንልሃል ይሄን ነገር ካገኘ ችግር የለም ይሄን ነገር ካገኘ ሻጋ ይሄን ነገር ካገኘ ህይወት ይለመልማል ይላል ውሸት ነው ውሸት ነው እግዚአብሔር ያስፈልገናል በእውላቹ እግዚአብሔር የማያስፈልገን የህይወት ኤሪያ የለም እኛ ምን ይችላል ነገር የለም ካለርሱ ምንም ልታደርጓት ትችሉም ነው ያለው ካለኔ ምንም ልታደርጓት እንደው ትርጉም ያለው ነገር ካረጋችሁ በእግዚአብሔር ነው ማረግ ያለባችሁ ውጤታማ ነገር ማረግ ካለባችሁ ዘላቂ ነገር ማረግ ካለባችሁ ዘላለማዊ ነገር ማረክ አለባችሁ በእግዚአብሔር ነው ስለዚህ እግዚአብሔር የማያስፈልገን ኤሪያ የለም ጥቃቅን ምትሉት አይቺን አልጸልይባት ምትሉት ጥቃቅን ነገር እንኳን እግዚአብሔር ያስፈልጋቸዋል እግዚአብሔር የማያስፈልግበት ኤሪያ የለም ስለዚህ ነው መጽሐፍ ቅዱስ ሰው የሚኖረው አለ ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል ነው አለ በእያንዳንዱ ቃል ነው ሰው የሚኖረው አሜን እያንዳንዱ ቃል ያስፈልጋል አሜን ኢየሱስ ጌታ ነው እያንዳንዱ ቃል ስለዚህ ይሄንን ደሞ ህይወታችንን የምንገነባው ይሄን የእምነት ህይወታችንን የምንገነባው ችግር ሲመጣ ወይ ቻሌንጅ ሲመጣ አይደለም መጽሐፍ ቅዱስ ሲናገር ምን ይላል ወደ ፈተና እንዳትገቡ ምንም እኮ ሳይኖር ፈተና ሳይኖር ሁሉ ነገር ጸጥ ብሎ ሁሉ ፍሎ ያረገ ምን አርጎ አለ አትታለሉ አለ ሁሉ ነገር ፍሎ ሲያረግ ሁሉ ነገር ዝም ሲል ሁሉ ነገር ሰክሰስፉል ሲሆን ሁሉ ነገር እየሄደ ሲሄድ አትታለሉ አለ ወደ ፈተና ሳትገቡ አለ ገና ሳትገቡ አለ ትጉና ጸልዩ ስለዚህ ወደ ፈተና በገባችሁ ጊዜ ፈተናው እንዳይሰማችሁ የሚያረግበት መንገድ አለ። የምትዘጋጁበት የራሱ መንገድ አለ። በተመሳሳይ መልኩ ደግሞ ችግር ሲመጣ አይደለም እምነት ለማግኘት መፍጨርጨር ያለብን። ኖ አሁን ነው። አሁን ነው። የእግዚአብሔርን ቃል ማጥናት ከእግዚአብሔር ቃል ጋር መጣበቅ ያለብን አሁን ነው። ፓስተር ፍጹም ሲያስተምር ነበር ባለፈው። በቃ የእግዚአብሔር ቃል ነው የእግዚአብሔር ቃል ነው የሰማይን
هيوت بمدر ندنو نور ميارغو ليلا منغد يلو يا اغزابير قال بتشال يسوس غيتان يسوس غيتان يانن منارغو دمو بابشا سيبال مندنو ميبالو سرغنيا متا مون يلبتم سرغنيا سيماط ادلم بربر يميقنتسو بفتصوم ما يون نغر بربر بربر ايقنتس እንኳን የበርበሬ ፊተም አይታየም እዛ ከ ደጅ ላይም ፊት በርበሬ መታየት የለበትም አ ደጅ ላይም በርበሬ መታየት የለበትም መታየት ያለበት በበርበሬ የተሰራ ቆንጆት ነው ኢየሱስ ጌታ ነው በተመሳሳይ መልኩ ደግሞ ህይወታችሁ በቃ ካሁኑ ይወላችሁ ዛሬውኑ ከትንሽ ጀምራችሁ በእግዚአብሔር ቃል የህይወት እምነታችሁን የእምነት ህይወታችሁን መገንባት አለበት አሁን መሸወድ የለባችሁም ይወላ ጸጥ ባለ ጊዜ ምንም በሌለ ጊዜ ለነገ ለከነጎዳ ለአንድ አመት ለአስር አመት የሚጠቅባችሁን ስንቅ መታከማችሁ ታውን ነው መቼም ታቃላችሁ ሰላም ሲሆን ፈተና የሚመጣ አይመስልም አይደል አይመስልም በፍጹም አይመስልም እንኳን ሌላ ቀርቶ የዝና ቦር ሲመጣ ቅዝቃዜ ሲመጣ ተመልሶ የሚሞቅ ይመስላችኋል አይመስልም በትንሹ ያ ነው የሚሸውደው በፈተናም ጊዜ ደግሞ ከፈተና የሚወጣ አይመስልም አያችሁ አይመስልም በቃ ተራራ አይመስልም በፈተና በሰላም ጊዜ ደግሞ ፈተና የሚመጣ አይመስልም ስለዚህ መቼ ነው አሁን ነው አሁን ዛሬ ዛሬ የእግዚአብሔርን ቃል ማጥናት ስለህይወታችሁ እግዚአብሔር ምን የሚለው ነገር ማግኘት የእግዚአብሔርን ቃል መፈለግ የእግዚአብሔርን ቃል መፈለግ በእግዚአብሔር ቃል ላይ መቆም ስትታመሙ ውድቅ ስትሉ አይደለም እኮ ኮንፌስ ማድረግ ያለባችሁ አይደለም እኮ ኮንፌስ ማድረግም እኮ የሚቸግርበት አወዳደቅ እኮ አለ ገብቷችኋል እንዴ በቃ ስር ሳይድር ሰድ እኮ በጤንነት እኮ መኖር ይቻላል የእግዚአብሔር ቃል ላይ እኮ መቆም ይቻላል እግዚአብሔር እንደዚህ ነው ያለው ማለት እኮ ይቻላል ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ግን እኛ በአጠቃላይ ሲታይ በቃ ስንያዝ ብቻ ሳይሆን ውድቅ ስንል ነው አይደለ እንትንም የምንሄደው ሆስፒታልም የምንሄደው በፊዚካልም ውድቅ ብለን በቃ የመጨረሻ ደረጃ ሲደርስ ፍስፍስ አርገው ነው የሚወስዱን ለምን ባሉ የለም የመከላከልም ባሉ የለም ምንም እንደሰም ግን in the same way በቤተ ክርስቲያን ግን ማረግ የለብንም አ ኢየሱስ አለ በኢየሱስ በአንደበቱ ሰው የሚኖረው አለ እስቲ በሉ ሰው የሚኖረው ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል ነው እያንዳንዱ ቃል ያስፈልጋችሁ ኢየሱስ ጌታ ነው ኢየሱስ ጌታ ነው ይሁንላችሁ በልብሳችሁ በቤታችሁ በመኪናችሁ በተለያየ ነገር ላይ በስራችሁ በተለያየ ነገር ላይ በትምርታችሁ በብዙ ነገር ላይ ኢንቨስት እንደምታረጉት በእግዚአብሔር ቃል ላይ ኢንቨስትመንት ያስፈልጋችሁ የእግዚአብሔር ቃል ላይ ኢንቨስት ማድረግ አለባችሁ ጊዜያችሁን ከፋፍላችሁ ይሄ ለእግዚአብሔር ቃል ነው ማለት አለባችሁ አ አሁን ቢዝነስ ስትጀምሩ ኢንቨስት ታደርጋላችሁ አይደል ከጧቱ ለሳ ጀምራችሁ እስከ 12 ሰዓት ወይ እስከ 1 ሰዓት ዩ ኢንቨስት እኮ ሲሪየስ ሆናችሁ ጧት ታክሲ ቢያዘገያችሁ ራሱ ተነጫንጫችሁ አይደል እንደምትደርሱት ለምን ዩ ሃቭ ቱ ኢንቨስት ለምን ውጤት እንዲያመጣ የሆነ ነገር ኢንፑት ያስፈልጋል ግባት ያስፈልጋል ሚገባ ነገር ያስፈልጋል በእምነት ህይወታችሁም ላይ ደግሞ ግባት ያስፈልጋል ግዴታ
ቢዝነስ በጣም የተሳካለት ቢዝነስ ለረጅም ጊዜ የሚቆይ ቢዝነስ በአንድ አመት አይደለም የሚሰራው ተከታታይ አመታት ትጋት እና ጥረት ይጠይቃል ገብታችኋል የናንተ ህይወት መንፈሳዊ ህይወት ደግሞ እንደ ቢዝነስ ነው ኢንቨስት መደረግ አለበት ኢንቨስት በእምነት ህይወታችሁ ላይ ኢንቨስት ማድረግ አለባችሁ ኢንቨስት ማድረግ አለባችሁ ከምታገኙት ገንዘብ የተወሰነ ይሄን መጽሐፍ ቅዱስን ምገዛበት ይሄን ሲዲዎችን ምገዛበት ይሄን እንደዚህ ምገዛበት ብላችሁ በእግዚአብሔር ቃል ላይ ኢንቨስት ማድረግ አለባችሁ ለምን ኢንቨስትመንት ነው ኢንቨስትመንት ሁሉ ጊዜ ውጤት እንዲያመጣ አርጋችሁ ነው በትጋት ነው መስሩበት ኢየሱስ ጌታ ነው ኢየሱስ ጌታ ነው ተነስተን እንጸልያለን ምናላት እምነትሽ አዎ ሁሉንም ያላቸው በነመለከት እምነታቱ አድኗቸዋል ነው ማለት እምነትሽ ታላቅ ነው ነው ማለት ተነሳና ሂድ እምነትህ አድኖሃል ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ ይላል ቀጥ ብለ በእግር ቁም አለው ይላል ሃሌሉያ በሌላ ስፍራ ሲናገር እመን ብቻ እንጂ አትፍራ እመን ብቻ እንጂ አትፍራ አትፍራ አለው አትፍራ አትፍራ ፍራት አያስፈልግም አሁን ፍራት አያስፈልግም ሃሌሉያ ፍራት አያስፈልግም አትፍራ እመን ብቻ የሚያስፈልገው እምነት ነው አለው ኢየሱስ ኢየሱስ ምን አለው አንደኛው መመዘኛ አንደኛውና ብቻኛው መመዘኛ ምንድነው አለው እምነት ነው አለው አንደኛና ብቻ ከእግዚአብሔር ለመቀበል ከእግዚአብሔር ባለጠግነት ተጠቃሚ ለመሆን ከእግዚአብሔር ሀብት ተጠቃሚ ለመሆን ከማያልቀው ከእግዚአብሔር ባለጠግነት ተጠቃሚ ለመሆን አንደኛውና ብቻኛው ክራይቴሪያ ምንድነው አለው እመን ብቻ እንጂ አትፍራ አትፍራ አለው አትፍራ አለው በፍራት ለጊዜ አታባክና በፍራት ላይ ኢንቨስት አታርጋለው በእምነት ላይ ኢንቨስት አርጋለው ኢየሱስ ጌታ ነው